ጤና ይስጥልኝ ቤተልሔም እባላለሁኝ የልህም የስነ ምግብ ማማከር አገልግሎት የስነ ምግብ ባለሙያ ነኝ ዛሬ ከኦቲስቲክ ችግር ጋር በተገናኘ ለህፃናት እንዴት አይነት አመጋገብ መከተል እንዳለብን ለማብራራት ሞክራለሁ የምንጀምረው ከአንጀታቸው ይሆናል ከዛ እንዴት ማስተካከል እንዳለብን እናወራለን ከዛ ደግሞ የብሬን ዴቨሎፕመንት ወይም ደግሞ የአይምሮ እድገታቸውን እንዴት ማስተካከል እንችላለን የሚለውን እናነሳለን ማለት ነው ሊኪ ገት ወይም ደግሞ እንደው በቀላሉ በአማርኛ ለመግለጽና ለመረዳት እንድንችል ከሚያንጠባጥብ አንጀት የሚለው እንጀምራለን እንግዲህ አንጀት ዋናኛ ስራው ንጥረ ነገሮችን ወደ ሰውነታችን እንዲተላለፍ ወይም ደግሞ የተመገብናቸው ምግቦች የሚሰጡንን ጥቅሞች ወደ ሰውነታችን ለማስተላለፍ እንደ ስፖንጅ ተግባራቶችን የሚፈጽምበት ሂደት ነውና እቺ ቦታ ላይ ሰውነታችን የአንጀት ክፍላችን በደንብ መስራት ካልቻለ ግን ምን መሆን ይጀምራል ምንፈልገው ንጥረ ነገሮች ሰውነታችን በቀላሉ ማግኘት አይችልም ስለዚህ የተወሰኑ ድገቶች ሊገ ቱብን ወይም ደግሞ እንደተፈለገው እድገታቸውን ላያሳዩ እንዲችሉ ይሆናል ማለት ነው በእምድነው እንደው እንደተንጠባጠብ ራሱ የሚያደርገው ሚሊዮን እንጀምር አንደኛ እንግዲህ ከሚከሰት ከምንመገባቸው ምግቦች ትክክል ካለ መሆናቸው ለምሳሌ ለኦቲስቲክ ህፃናት ግሉቲንን አውጡ ወይም ደግሞ ከስንዴና ስንዴ ነክ ምግቦች ጋር በተገናኘ ያለ ፕሮቲን አይነት ነው ግሉቲን እሱ በብዛት ሲጠቀሙ ጣፋጮችን በብዛት ሲጠቀሙ እንደኛ ልጆቹ ይላያል ግን የአኩሪ አተር ምርቶችን የእንቁላል ምርቶችን የመሳሰሉትን ሲጠቀሙ እቺ የአንጀት ሂደታቸው ነገሮችን የመተግበር ብቃታ እየቀነሰ ይመጣል ማለት ነው ለምሳሌ የአይን ኮንታክት ወይም ደግሞ አይን ላይ የማየት ብቃታቸው ልጆቹ እየተዳከመ ይመጣል ነገሮችን ሰምተው የመተግበር ብቃታቸው በጣም እየተጓተተ ይመጣል ከዛ ባሻገር ደግሞ ማታ የእንቅልፍ ሂደታቸው በጣም የተዘበራረቀ እንዲሆን ያደርጋል ማለት ነው በቀላሉ ደግሞ የምናየው ነገር እንደዚህ አይነት ችግር ሲኖርባቸው ምንድነው ሽንት ቤት በሚሄዱበት ጊዜ ወይ በጣም ይደርቃል ሰገራቸው ወይ ደግሞ በተቅማጥ ችግር ሊጠቁ ይችላሉ ማለት ነው ስለዚህ ይሄ ከሆነ ምክንያቱ በምን ሁኔታ ማስተካከል እንችላለን ለሚለው ሐሳብ እንምጣ ወይም ደግሞ እንዴት ነው ሂልም እናደርገው የተቀደደች ፌስታል ያልናትን ነገር የመስፋት ሂደት እንዴት ነው የምንሰፋው የሚያስፈልጉ ለምሳሌ መገንባት የሚችሉ እንደ ፕሮቲን ወይም ደግሞ ሰውነት ገንቢ ምግቦችን አትክልቶችን እና የቅባት ምግቦችን ቅባት ማለት ጤናማ ቅባቶችን በተገቢው መጠን መበመስጠት መቻል ነው ይሄንን ከማድረጋችን በፊት ግን መጀመሪያ መከላከል ያለብን ቀዳዳውን ሊያስፉ የሚችሉ ነገሮችን ማቆም ወይ መከልከል ለምሳሌ ፓስታና ፓስታ ነክ ምግቦችን መተው ወይም ግሉቲን ፍሪ የሆነ ምግቦችን መስጠት ይቻላል ከዛው ጪ ደግሞ ጣፋጭ ነገሮችን እንዳይጠቀሙ ማድረግ ጣፋጭ ነገሮች ስንል ሁሉንም አይነት ጣፋጭ ነገሮች ነው ኢንክሉዲንግ አርቲፊሻል ስዊትነሮችን እንላቸው ወይም ደግሞ ጣፋጭ የላቸው ግን ምላሳችን ላይ የመጣፈጥ ነገርን የሚያሳዩ እንላቸው ባይጠቀሙት እንደው የተሻለ ነው ብዬ አምናለሁ ምክንያቱም በውስጣቸው የሚይዙት ንጥረ ነገር ያላቸው እነዚህ ችግሮች ሊያባብሱ ስለሚችሉ ማለት ነው ከነዚህ ከተጠቀስኳቸው የምግብ አይነቶች ውጪ ደግሞ እንደየልጆቹ የማይፈልጉትና አንኮምፎርታብል የሚያረጋቸው በተለይ ሽንት ቤት ሲሄዱ ወይ በጣም የሚያስደንቃቸው ወይ ደግሞ እንዲያስቀምጣቸው የሚያደርጉ የምግብ አይነቶች ይኖራሉ ስለዚህ እነዚህ ምግቦች በተሻለ አቅም ለመከልከል ወይም ደግሞ ላለመስጠት መሞከር ይሆናል የመጀመሪያው ስቴፕ ማለት ነው ከዚህ ውጪ ግን በጣም ዋናና በወሳኝነት ወላጆች ማየት ያለባቸው ነገር በተደጋጋሚ ምግብ አለመስጠት መቻልም ይሄ የተቀደደ ፌስታል እንዲጠገን ያደርጋል ምን ማለት ነው በተደጋጋሚ ምግቡን በወሰደን ቁጥር ቁስሉን እንደማባባስ ብላችሁ አስቡትና ልጆቹ ሲያለቅሱ እንደስናከም ትምህርት ቤትም ሲሄዱ frequently እንዲበሉ ይደረጋልና እሱ መሆን የለበትም በዋነኝነት ቁርሳቸውን ምሳቸውንና አራታቸውን እንዲበሉ አድርጉና ከዛ ውጪ ያሉትን ሰዓቶች ምንም አይነት ምግቦችን ባለመስጠት ብታገዟቸው የተሻለ የአንጀት ጤና ሊያገኙ ይችላሉ ማለት ነው ስለዚህ እነዚህ ነገሮች በስተክክል ስንተገበር ምን አይነት ለውጦችን ህፃናቶቹ ላይ እናያለን የሚለውን ደግሞ አንደኛ በጥሩ ሁኔታ አይ ኮንታክት ወይም ደግሞ አይን ላይ የማየት ብቃታቸው የተሻለ ይሆናል እንደየልጆቹ ፕሮግረሱ የተለያየ ቢሆንም ከዛ ባሻገር ደግሞ ሰምተውን የመተግበር ብቃታቸው የተሻለ ይሆናል ከዛ ውጪ ግን እንቅልፋቸው በጣም የተስተካከለ እንዲሁም ሽንት ቤት ሲሄዱ ደግሞ ወይም የሚያስጨንቃቸው ወይም ደግሞ የሚያስቀምጣቸው ከሆነ ይሄ በጣም እየተስተካከለ ይመጣል ማለት ነው የአንጀት ሂደታቸውን ካስተካከልን በኋላ በቀጣይነት ምናየው ደግሞ ስለ ብሬን ዴቨሎፕመንታቸው ወይም ደግሞ የአይምሮ እድገታቸው ጋር በተገናኘ ሊደረጉ የሚገቡ ተግባራቶች ነው